የትራይሴፕስ ጡንቻችሁ በምትፈልጉት ልክ እንዲሁም ደግሞ ቅርጽ አላድግ ካላችሁ ይህ ቪዲዮ ለናንተ ነው እንግዲህ ትራይሴፕስ የእጃችንን አብዛኛውን ክፍል እንደሚሸፍን ይታወቃል ስለዚህ አንድ ሰው ጥሩ የዳበረና ቅርጽ ያለው ትራይሴፕስ አለው ማለት እጁ ትልቅ ሆኖ እንዲታይ ከፍተኛውን አስተዋጽኦ ያደርጋል ከዚህ በተጨማሪ እንግዲህ በምትሄዱበት ሰዓት እጃችሁን አጥፋችሁ ባይሴፕሳችሁን እያሳያችሁ አይደለም የምትሄዱት ዘርግታችሁ ነው የምትሄዱት በዚህ ጊዜ እንግዲህ ትራይሴፕሳችሁ ምርጥ ከሆነ ቲሸርት ላይ ልብስ ላይ በጣም የሚያምር እጅ እንዲኖራችሁ ያደርጋል እንግዲህ ትራይሴፕስን ሁላችንም ከፍ እንዲልልን ትልቅ እንዲሆንልን እንፈልጋለን ዋናው ጥያቄ ያንን ትራይሴፕስ እንዴት በቀላሉ ማዳበር እንችላለን ወይም ደግሞ ፈጠን ባለ ሁኔታ መስራት እንችላለን ነው እንግዲህ አመጋገብ የትኛውንም ስራ ላይ ጥሩ ለውጥ እንድታገኙ ምንም የማይተካ አለው እሱን ከዚህ ቀደም በደንብ ተመልክተናል ነገር ግን አሁን ወደ ፎከስ ወዳረግንበት ነገር ስንመጣ ትራይሴፕስን ሊለውጡ የሚችሉ ብዙ ነገሮች አሉ አንደኛው ጥሩ የሆነ ቴክኒክን መጠቀም ነው እነዚህ ጥሩ የሆኑ ቴክኒኮችን ከዚህ ቀደም በነበረው ቪዲዮ ላይ በደንብ አብራርቼላችኋል ለምሳሌ ስትረች ፖዚሽን ላይ እንዲሆን ማድረግ የትራይሴፕስ እድገትን ይጨምራል ከዚህ በተጨማሪ ታይም አንደርቴንሽንን መጨመር ፉል ሬንጅ ኦፍ ሞሽንን ወይም ደግሞ ሙሉ የእንቅስቃሴ ሁኔታን መጠቀም የሚሉ ቴክኒኮችን በሌላ ቪዲዮ ላይ አብራርቻለሁ እነሱን ወደ ዩቲዩብ ገልበጥ ብላችሁ እነዚህን ቪዲዮዎች ሰርች ብታደርጉ ታገኛላችሁ ነገር ግን ዛሬ በደም ፎከስ ማደርገው ምንድነው የስራ አይነቶች ላይ ነው የስራ አይነቶች በጣም ልዩ ትኩረት ልንሰጣቸው ይገባል የትራይሴፕስ ስራ ስለሆኑ ብቻ ሁሉንም የትራይሴፕስ ስራዎች መስራት ውጤታማ አያደርግም ለምን አንደኛ ከጫና አንጻር ስራዎቹ የተገደቡ ወይም የተቀነሱ መሆን አለባቸው ይሄ ማለት አንድ ሰው የትራይሴፕስ ስራዎችን በሳምንት ቢያንስ ቢያንስ አምስት ስራዎችን ቢበዛ ደግሞ ስድስት ስራዎችን መስራት ይኖርበታል ይሄ ማለት ሁለት ቀን ትራይሴፕስን ብትሰሩ በአንድ ቀን 3 በአንድ ቀን 3 ወይም በአንድ ቀን ሁለት በአንድ ቀን ሶስት መስራት ይኖርባችኋል ማለት ነው። ከዚህ በላይ የሚኖር የትራይሴፕስ ስራ ግን ከጫና በስተቀር የትራይሴፕስ ጡንቻችን ላይ የሚያመጣልን ምንም አይነት ጥሩ የሆነ ኢምፓክት የለም ስለዚህ ጫናው የተገደበ መሆን አለበት የትኛውንም ስራ ብትመርጡ ማለት ነው ነገር ግን በትክክለኛም ጫና ላይ ብንሆን ስለዚህ የምንሰራቸው ስራዎች በጣም የተገደቡ ከሆኑ ይሄ ማለት ለምሳሌ ለሁለት ሳምንት ያክል ወይም ለአንድ ሳምንት ያክል ሶስት የትራይሴፕስ ስራዎችን ብቻ እንድትሰሩ ብትገደዱ የትኛውን የትራይሴፕስ ስራ ትመርጣላችሁ ይሄ በጣም ክሩሻል ነው የምንመርጣቸው የትራይሴፕስ ስራዎች ትራይሴፕሳችን እንዲያድግም እንዳያድግም ከፍተኛ አስተዋጽኦን ይጫወታሉ ማለት ነው እንግዲህ እነዚህን ስራዎች ስናይ የምንመርጠው በዋነኝነት ከአናቶሚው ተነስተን ነው ወይም ከትራይሴፕስ አወቃቀር ትራይሴፕሳችን እንግዲህ በዋነኝነት በሶስት ጡንቻዎች የተዋቀረ ነው ሎንግ ሄድ የምንለዋለ ይሄ ሎንግ ሄድ የምንለው ከጀርባ በኩል ያለው በቪዲዮ ላይ የምትመለከቱት የትራይሴፕስ ክፍል ነው ሁለተኛው ደግሞ ላተራል ሄድ የምንለዋለን ከፊል ለፊት በኩል ያለው የፈረስ አይነት ቅርጽ እንዲሰራልን የሚያደርገው በዚህኛው በኩል ከዛ ተቃራኒ በዚህኛው በኩል በውጭ በኩል ያለው ነው ሶስተኛው ደግሞ በሚድል የምንለው ነው ከላተራል ጋር ተለጥፎ የሚመጣው ሄድ ነው እነዚህ ሶስት ሄዶች ናቸው እንግዲህ በአንድነት ትራይ ሴፕስ የሚባለውን ጡንቻ የሚሰጡ ምክንያቱም ትራይ ማለት ሶስት ነው ሴፕስ ጡንቻ ነው ስለዚህ ሶስት ጡንቻዎች እንደማለት ነው ሌላ ምንም ትርጉም የለው እንግዲህ እነዚህን ሶስቱን ሄዶች የሚያገኝ ስራ ወይም ደግሞ እነዚህን ሶስት ሄዶች በተለያየ ስራ ተራ በተራ ማግኘት መቻል አለብን ማለት ነው ስንሰራ ነገር ግን ይሄንን ማናደርግ ከሆነ አንደኛው ትራይሴፕሳችን ብቻ በጥሩ እድገት ላይ ይሆናል ሌላኛው ደካማ ይሆናል ችግር የለውም አንደኛው ብቻ ይደግልኝ ብንል እንኳን የአንደኛው እድገት በሌሎቹ አለማደግ ላይ ይወሰናል ምክንያቱም አንደኛው በጣም በጥሩ ሁኔታ እያደገ እያደገ ይመጣና ሌሎቹ ግን ማደግ ካቃታቸው አብረው በቅንጅት የሚሰሩ ስራዎችን ያኛው በበቂ ሁኔታ እንዳይሰሩ ስለሚያደርግባችሁ የምትሰሩትን ክብደት የምትሰሩበትን ቴክኒክ ፎርማችን እንድታበላሹ ወይም ደግሞ በትክክለኛው ሁኔታ እንዳትሰሩ ያደርጋችኋል ስለዚህ እነዚህን ቴክኒኮች ተጠቀሙ እሺ ወደ ስራዎች ስንመጣ እነዚህ ነገሮች ላይ ትኩረት ማድረግ አለብን እንደነገርኳችሁ እንግዲህ ትራይሴፕ ሶስት ነው ብለናል የመጀመሪያው ሄድ ሎንግ ሄድ ያል ነው ወይም ደግሞ ከጀርባ በኩል ያለው የትራይሴፕስ ክፍል በዋነኝነት ሾልደር ፍሌክስን የሚያመጡ ስራዎችን ብንሰራ በጥሩ ሁኔታ ይነቃቃል ምክንያቱም ይሄ ትራይሴፕሳችን ከትከሻችን ጋር የተያያዘ ነው ስለዚህ ትከሻችንን ሊለጥጡ የሚችሉ ከአንግሉ ሊያሰፉ የሚችሉ ስራዎች ይሄንን ፓርት በደም እንዲያነቃቁና ለውጥ እንዲያመጣ ያደርጋሉ እነዚህ ስራዎች እንግዲህ ብዙ አይነት ስራዎች አሉ ትከሻችንን ልናንቀሳቀስባቸው የምንችላቸው ከነዚህ ውስጥ ግን በሴንሲቲቪቲ መለኪያዎች ጥሩ ውጤትና ጥሩ ነጥብ ያስመዘገበው ኢንክላይን ትራይሴፕስ ኪክባክ ነው ወይም ዳምፔል ኪክባክ የምንለው ስራ ነው ይሄ ስራ እንግዲህ በዋነኝነት ትከሻን ከፍ በማድረግ ከሰራ ነው በትክክለኛ ፎርም ከሰራ ነው ይሄንን የትራይሴፕስ ክፍል በጥሩ ሁኔታ ለማሳደግና እድገቱን ለማፍጠን የሚጠቅም ስራ ነው ስለዚህ እናንተን ብትጠቀሙበት በጣም ምርጥ ነው ብዬ እላችኋለሁ ሌላም ስራዎች አሉ ለምሳሌ እንደ ስከልክረሻዎች ኦቨርሄድ ትራይሴፕስ ኤክስቴንሽኖች እነዚህ ስራዎች የትራይሴፕስን ላተራል ሄድ በጥሩ ሁኔታ ያነቃቃሉ ግን ከኪክ ባክ ግን አይበልጡ ስለዚህ ለኪክባክ እንደ ሪፕሌስመንት ወይም ለምሳሌ በዚኛው ሳምንት ይሄኛውን ከሰራን በሚቀጥለው ሳምንት አንድ ስራ እንዳይለምድ ሰውነታችን ለመቀየር እንጠቀምበታለን ካሉን ግን በተለይ ሎንግ ሄዱ ደካማ ከሆነባችሁ ይህንን ኤክሰርሳይዝ ብትሰሩ ጥሩ እድገት ታገኛላችሁ ሁለተኛው ላተራል ሄድ የምንለው ነው ወይም ከውጭ ያለው ነው ይህንን ለማሰራት እንግዲህ በዋነኝነት ቤስት የሚባሉት ሁለት ስራዎች ናቸው አንደኛው ፑሽ ዳውን ነው ሁለተኛው ደግሞ ዌይትድ ዲፕ ነው ወይም ደግሞ ዌይትድ የማትችሉም ካላችሁ የሚከብዳችሁ ካላችሁ ኖርማል ዲጋፕን መስራት ማለት ነው በተለምዶ ዲጋፕ የምንለው በትክክለኛ አጠራሩ ዲፕ የምንለው ስራ ማለት ነው እንግዲህ ይሄ በተለይ ላተራል ሄዱን በማሰራት ረገድ የማይተካ ሚና አለው ከሁለቱ የትኛው የተሻለ ነው ካልን ዲጋፑ ወይም ደግሞ ዲፑ የተሻለ የትራይሴፕስ ላተራል ሄድን ያነቃቃልናል ይሰራል ማለት ነው ነገር ግን ደግሞ ክብደት ስንጨምርበት ወይም ደግሞ ዌይትድ ዲፕ ስናደርገው ደግሞ በጥሩ ሁኔታ ትራይሴፕሳችንን በከፍተኛ ሁኔታ ለማሳደግ የማይተካ ሚና ይጫወታል ማለት ነው እዚሁ ላይ እንግዲህ ሌላኛው ስራ ምንድነው ትራይሴፕስ ፑሽ ዳውን ዳውን በኖርማል ስትሬት ባር ሊሰራ ይችላል በካርቭድ ሊሰራ ባር ሊሰራ ይችላል ከዚህ በተጨማሪ በገመድ ወይም በሮፕ ሊሰራ ይችላል በሶስቱም ቢሰራ ግን ጥሩ የሆነ ስትሬቺንግ ይኖሯል በተለይ ደግሞ በገመዱ ከተሰራ የበለጠ ስትሬቺንግ ሰውነታችን ላይ ማምጣት ይኖርብናል ግን አደራ በትክክለኛ ፎርም መሰራት አለባቸው እነዚህን ትክክለኛ ፎርም የሚያሰሩ ቪዲዮዎች ከፈለጋችሁ አሁንም ልክ እንደ ባይሴፕስ እንዳረጋችሁት ሁሉ ቴሌግራም ላይ አታይፐር ትሮ ላይ ማለት ነው ቤስት ትራይሴፕስ ኤክሰርሳይስ ብቻ ብላችሁ ላኩልኝ ቀጥታ ያንን እንዳየው ትልክላችኋለሁ ከላይ ጽሁፍ ምናን ከታች ከጨመራችሁበት ሌላ ነገር ይመስለኝና አልፈዋለሁ ስለዚህ ቤስት ትራይሴፕስ ኤክሰርሳይስ ብላችሁ ቴሌግራም ላይ ብጽፉልኝ እሰጣችኋለሁ ፎርሙን በትክክል ሊያሰሩ የሚችሉ እነዚህን ስራዎች ማለት ነው ሌላኛው እንግዲህ ሚድል ሄዱ ነው ይሄንን ሚድል ሄር ለማሰራት አሁንም ተመሳሳይ ስራዎች ነው ምን መርጠው በዋነኝነት ግን አሁንም ዌትድ ዲፕ እና ትራይሴፕስ ፑሽ ዳውን ያሰሩታል ስለዚህ እንደ አጠቃላይ ምርጥ የሆነ የትራይሴፕስ ወይም ደግሞ ቤስት ትራይሴፕስ ኤክሰርሳይዝ ፕሮግራም እንዲኖራችሁ ከፈለጋችሁ መጀመሪያ ምን መጠቀም አለባችሁ ማለት ነው ትራይሴፕስ ዳምፔል ኪክ በትክክለኛ ፎርም መስራት ያስፈልጋችኋል ከዛ በኋላ ሁለተኛ ስራችሁን ምን ታረጉታላችሁ ፑሽ ዳውን ታረጉታላችሁ በኬብል ሊሆን ይችላል ቅድም እንደነገርኳችሁ በባር ሊሆን ይችላል ከዛ ሶስተኛውን ስራውን ደግሞ ዌይትድ ዲፕ ትሰራላችሁ በዚህ የትራይሴፕስ ስራ ይጠናቀቃል ከዛ እንዳልኳችሁ እንግዲህ ሁሌ ተመሳሳይ ስራ መስራት የለበትም ሰውነታችሁ ምክንያቱም ፔሬዳይዜሽን ውስጥ ይገባባችኋል ያ እንዳይሆን ስራውን መቀየር ነው ለምሳሌ በዚህኛው ሳምንት ወይም በዚህ ሁለት ሳምንት ትራይሴፕስ ኪክባክን ከሰራችሁ ቀጣይ ሳምንት ላይ ደግሞ ምን ትሰራላችሁ ስካል ክራሸር እንትሰራላችሁ ከዛ ቀጣይ ላይ ደግሞ ትራይሴፕስ ኦቨርሄድ ኤክስቴንሽን ትሰራላችሁ አያችሁ ቀያየራችሁት ማለት ነው ላተራሉን ደግሞ የሚያሰራ ስትፈልጉ ምን ታረጋላችሁ ለምሳሌ አሁን ትራይሴፕስ ዌት ዲፕን አታቋርጡት ሁሉ ምክንያቱም ክብደቱን እየጨመራችሁ በመሄድ ፔሪዳይዜሽን ውስጥ እንዳይገባ ታረጋጉታላችሁ ከዛ ግን ፑሽ ዳውኑን አንደኛውን በቀጥታ ባር ከተጠቀማችሁት ቀጣይ ጊዜ ስትሰሩ ሪቨርስ ታረጋጉታላችሁ እጃችሁን ትገለብጡታላችሁ ቀጣይ ጊዜ ስትሰሩት ደግሞ በሮፕ ወይም በገመር ታረጋጉታላችሁ ገባችሁ አይደል ስለዚህ እንደዚህ ቫሪ በማድረግ የትራይሴፕስ እድገታችሁን መጨመር ትችላላችሁ ከዚህ በተጨማሪ እንግዲህ ለቴክኒኮች ከፈለጋችሁ እነዚህ ያልኳችሁ ቪዲዮዎች ደግሞ ከዚህ ቀደም የሰራዋቸው ዩቲዩብ ላይ ገብታችሁ ሰርች ብታረጋጉታላችሁ ማለት ነው ስላዳመጣችሁኝ ስለተከታተላችሁኝ እጅግ አድርግ ያመሰግናችኋለሁ መልካም ጊዜ ይሆንላችሁ